Please subscribe, guys. ሰላም ሰላም እንዴት ናችሁ? ዛሬ እንግዲህ አንድ ምርጥ የሆነ ኦንላይን ላይ ቤታችን ቁጭ ብለን የምንሰራውን ዌብሳይት የምንሰራበትን ዌብሳይት አሳያችኋለሁ ማለት ነው። በጣም አሪፍ የሚከፍል ዌብሳይት ነው። ኢንተርኔት ካለ ኢንተርኔት ኮኔክሽን ካላችሁ ቤታችሁ ሆናችሁ የትም ቦታ ሳትሄዱ ቁጭ ብላችሁ የምትሰሩበትን ዌብሳይት ተጠቁማችኋለሁ ማለት ነው። እንዴት ነው ስራው የሚሰራው የሚለውን እናያለን ማለት ነው። ከዛ በፊት ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ሰዎች ካላችሁ ሰብስክራይብ በማድረግ ተባበሩኝ ይላለው። ከዛ መከተል ይደውል ምልክቷን ተነካላችሁ ያ ማለት እኔ ምልካችሁ ቪዲዮዎች እኔ ቪዲዮስ ላይ ሁሉም ለእናንተ በኖቲፊኬሽን መልክ ያሳውቃችኋል ማለት ነው። ሰብስክራይብ ያረጋችሁ ደግሞ እናመሰግናለን። ሶ ስለዚህ እንግዲህ የዛሬው ዌብሳይት ምንድነው? ኤል ላይት ጂፒቲ የሚባል ነው። ይሄንን እንደገና ባክ ብዬ ላሳይ። ሶ በማንኛውም ዌብ ብራውዘር ኤል አይ ቲ ኢ ጂ ፒ ቲ.com ብላችሁ ስትገቡ ይሄንን የመሰለ ኢንተርፌስ ያመጣላችኋል ማለት ነው። በዚህ መንገድ ኤል አይ ቲ ኢ ጂ ፒ ቲ.com ብላችሁ በማንኛውም በክሮም ሊሆናል በመጠቀሙበት ዌብ ብራውዘር ስትገቡ እንደዚህ ኢንተርፌስ ያመጣላችኋል ማለት ነው። ስለዚህ አሁንኛ ሬጅስተር የምትለዋን እንንካና ለመጀመሪያ ጊዜ ስለሆነ የምንሰራው የምንመዘገበው ስለዚህ ከዚህ ጋር ዩዘር ኔም ይላል። ዩዘር ኔም እናስገባለን። የራሳችሁን ዩዘር ኔም ታስገባላችሁ። ሶ ይሄንን ይመስላል እንግዲህ ዩዘር ኔም የራሴን አስገብቻለሁ። እናንተም የራሳችሁን ዩዘር ኔም ላይ ታስገባላችሁ፣ ኢሜላችሁን ታስገባላችሁ፣ ፓስወርዳችሁን ሁለቱም ላይ ተመሳሳይ ከላይ ያስገባችሁትን ከታይ ታስገባላችሁ ማለት ነው። ከዛም ቀጥል እዚህ ላይ የምታዩቸው ምልክቶች አሉ። እዚህ ላይ ካፕቻ አይደለም የሚጠይቀን። እዚህ ለምሳሌ እዚህ ላይ ክሊክ ኦር ታች ዘ ፕሪንተር ነው የሚለው። ፕሪንተሩን እናካለው ማለት ነው። የእናንተ ሌላ ሊሆን ይችላል የሚጠይቃችሁ። ከኔ ጋር ያሉት ላይሆን ይችላል። ሶ እኔ ጋር ያሉት እንደዚህ ናቸው። ካት አለ፣ ካር አለ፣ ፕሪንተር አለ። ሶ አሁን እኔ ከኔ ጋር የጠየቀኝ ፕሪንተር የሚለውን ተች አድርግ ነው የሚለኝ። ስለዚህ እናንተ እዚህ ላይ ያለውን ታነቡታላችሁ። ክሊክ ቱ ተች ብሎ ይህን ክሊክ አድርጉ የሚለውን እሱን ክሊክ ታደርጋላችሁ። ከኔ ጋር ለምሳሌ ጠይቀኝ ፕሪንተር ነው። ስለዚህ እሱን ክሊክ አደርጋለሁ ማለት ነው። ስለዚህ እሱን ክሊክ ካረኩ በኋላ ምንድነው እዚህ ጋር ካንትሪ ራሱ መርጧልኛል። ኢትዮጵያ ነው ያለሁት፣ ኢትዮጵያን መርጧልኛል። ስለዚህ እነዚህ ሶስቶችን ቲክ ቲክ እናረጋለን ማለት ነው። ቲክ እናረግና ሬጅስተር እንላለን ማለት ነው። ሬጅስተር እንላለን። ኦኬ። ስለዚህ አሁን ሬጅስተር አድርገናል። ይሄን ሴቭ ልፈለውና አሁን ምንድነው እናረጋው? ኢሜላችን ላይ ሄደን ቬሪፊኬሽን ማድረግ አለብን ግዴታ። ኢሜላችንን ከፍተን ቬሪፊኬሽን ማድረግ አለብን። ኢሜል ልክፈተውና ቬሪፊኬሽን ላድርገው። ሶ እዚህ ጋር እንደምታዩት እንግዲህ ኤል ላይት ጂፒቲ ብሎ እዚህ ጋር ምቶልኛል። አክቲቬሽን ሊንክ ብሎ ከዚህ ጋር ምቶልኛል ማለት ነው። ስለዚህ እሱን ከፍታለሁ። እናንተም እንደዚህ ታደርጋላችሁ ማለት ነው። በጣም ቀላል ነው ስቴፑ። ሶ እዚህ ጋር የተላከውን ይህንን ክሊክ እናደርጋለን። ይህንን ኮዱን ሰማያዊ ከለር ነው፣ እሱን ክሊክ እናደርጋለን። ስለዚህ እዚህ ላይ አምጥቶልኛል ማለት ነው። ቀጥታ እኔ ሴቭ ስላደረኩት ፓስዋርዱን እስከ ፓስዋርዱን ያመጣው ቀጥታ ሎጊን ማለት እችላለሁኝ። ስለዚህ እንደዚህ ቬሪፊኬሽን ካደረግን በኋላ የተላከልንን ሊንክ ከከፈትን በኋላ እንደዚህ ያመጣልናል ማለት ነው። በጣም ቀላል ነው። አሁን እዚህ ጋር ክሊክ የምናደርገው አለ። እንደ ቅድሙ ካፕቻ አይደለም እዚህ ጋር የሚጠይቀን። ክሊክ ኦር ተች ዘ ማግኒፋይንግ ግላስ ነው የሚለው። እዚህ ላይ ማግኒፋይንግ ግላሱን ተች አድርግ ነው የሚለው። ቅድም እንደነገርኳችሁ የተለያየ ነው የሚጠይቃችሁ ለእናንተና እኔ ጋ ያለው የተለያየ ሊሆን ይችላል። የሚጠይቃችሁን ክሊክ ታደርጋላችሁ። ለምሳሌ እዚህ ጋር ይህን ነው እኔ ቀጥታ ሎጊን እላለሁ ማለት ነው። ሶ እዚህ ጋር እንደምታዩት እንደዚህ ከፈተልን ማለት ነው። እንግዲህ ኦልሬዲ ከፍተናል። አሁን ቀጥታ ወደ ስራው ነው የምንሄደው ማለት ነው። ይህንን ይመስላል። እንደምታዩት እንግዲህ ሲከፍትልን ኢንተርፌሱ ይህንን ይመስላል። የተለያዩ አድቨርታይዝ አለበት። ያው እንግዲህ አድቨርታይዝ ላይ ነው
የሚያገኙት እንደሱ። ስለዚህ አዝ ላይ የምታዩት እንግዲህ የተለያየ አዝ ላይ የምታዩት ዜሮ ነው። እንግዲህ ምንም ነገር የለኝም። አሁን እንዴት ነው ስራውን የምሰራው የሚለውን እናያለን ማለት ነው። አዝ ላይ ባላንስ ዜሮ ነው። እንግዲህ እንዴት ነው ዶላሩን መስራት የምንችለው የሚለውን እናያለን ማለት ነው። ስለዚህ እዚህ ላይ እንግዲህ የምትሰሩበት የተለያየ ነገር አለ። እዚህ ላይ እንደምታዩት በአድቨርታይዝ አለ፣ በሪፈር አለ፣ የተለያዩ ነገሮች አሉ። ስለዚህ አሁን እኛ ምንድነው እዚህ ላይ ኤርን ማኒ የምትለዋን ክሊክ እናርግና ኤርን ማኒ ክሊክ ስናረግ የተለያዩ ነገሮች አሉ። እዚህ ላይ ቢቲሲ አለ፣ ኦፈር ዋልስ አለ፣ አሳይ ማግ የሚል አለ፣ ፍሪ ዶላርስ አለ፣ የተለያዩ ነገሮች አሉ። እንደሱን እየገባችሁ ሰርቬይ ራሱ አለ ምንድን ነው የሚለውን እናንተ አሁን እኔ ጊዜም ሁሉም ለማየት ከጊዜ አንጻርም ስለሚያጠረን ስለዚህ አሰልችም ስለሚሆን ትንሽ የመጀመሪያውን እናይና ሌሎችን እናንተ እየገባችሁ ምንድን ነው የሚለውን ውስጡን እየገባችሁ ታዩታላችሁ ማለት ነው። ስለዚህ ቢቲሲ የምትለዋን ይችን ንክፈትና ምንድን ነው የሚለውን እናያለን። በአዲስ እንትን ልክፈተውና አሁን እኔ ከማሳያችሁ በላይ እዚህ ላይ ውስጡ ላይ ገብታችሁ ስታዩት ሞር እናንተ ተወዱታላችሁ ማለት ነው። ኦኬ አሁን ከፍቶልኛል። እንግዲህ የምታዩት ነው እዚህ ላይ። ስለዚህ አሁን የምታዩት እያንዳንዱ እዚህ ላይ ይህንን ዌብሳይት ነው ከፍታችሁ ስታዩት 30 ሰከንድ ከቆያችሁ በኋላ 0.009 ዶላር ይሰጣችኋል ማለት ነው። ይሄንን እየከፈታችሁ አንድ ባንድ ብታዩት ሰከንዶች አሉ። ለምሳሌ እዚህ ጋር 10 ሰከንድ አለ፣ 30 ሰከንድ ቅድም እንዳልኳችሁ፣ 10 ሰከንድ። እነዚህን ተከፍቱና ካያችሁ በኋላ ዶላሩን ይሰጣችኋል ማለት ነው። ስለዚህ አሁን ይሄንን ለብቻ እንክፈትና ኦኬ እሺ እዚህ ጋር ከፍቻለሁ። እንግዲህ ስታርት የምትለዋን እንንካት። እዚህ ላይ የምታዩት ከሆነ እዚህ ላይ 23 ምናምን እያለ እዚህ ጋር 21 ምናምን እያለ ይቆጥራል። እዚህ የምታዩት ማለት ነው። እዚህ ላይ ይታያችኋል ብዬ አስባለሁ። ይሄ ማለት ነው አላዩ ላይ 9 ሰከንድ ይላል፣ 8 7 እዚህ ጋር በፐርሰንት ያሳየናል ማለት ነው። አዎ ስለዚህ አሁን ጨርሷል ማለት ነው። ስለዚህ ከዚህ ላይ እስቲ ሪፍሬሽ አድርገን እንየው። ኦኬ እዚህ ጋር እንደ ያላሳየኋችሁ ነገር አለ። እዚህ ላይ ክሊክ ቱ ተች ዘ ኤርፕሌን ይላል። ሴንድ ለማድረግ ይህንን መንካት አለብን። አየን ሰከንዱን ከጨረስን በኋላ ይህንን ሴንድ ማለት አለብን ማለት ነው። ሶ እዚህ ጋር ክሊክ ተች ዘ ኤርፕሌን የምትለዋን እንነካለን። ይችን እንነካና ሴንድ የምትለዋን እንነካለን። ኦኬ አሁን ልኮልናል ማለት ነው። እንደዚህ ካላደረግነው አይልክልንም። አሁን 0.009 ወደ አካውንታችን እናገኛለን ማለት ነው። ይችን ሪፍሬሽ ላርጋት እና ሪፍሬሽ ላርገው። ኦኬ እዚህ ጋር አያችሁት አይደለ? ማይኒንግ ብሎ እዚህ ላይ 0.009 ብሎ ሰጠኝ ማለት ነው። በዚህ መንገድ የተለያዩ ነገሮችን መሰብሰብ እንችላለን። ይሄ የመጀመሪያው ነው ማለት ነው። ይህንን ልዝጋው እና ኦኬ ይሄንን አየን። እሺ አሁንም ይሄንን ሌላኛውን እንይ። ይሄንን እንክፈትና እናየዋለን። ከዛ ስታርት እንላለን። ስታርት እዚህ ጋር ይኸው ሰከንዱ ይቆጥራል ማለት ነው። ስታርት ስንለው ሰከንዱ ይቆጥራል። በፐርሰንት ነው የሚያስቀምጥልን። ይኸውላችሁ እዚህ ጋር እንደምታዩት ይሄን እስከሚጨርስልን እናየዋለን ማለት ነው። ከዛ አካውንታችን ላይ ያስቀምጥልናል ማለት ነው።
ኦኬ 5 ሰከንድ 2 ሰከንድ አሁን ጨርሷል 100% አለ እሺ ሴንድ ይላል ይሄንን ሴንድ ካላረጋችሁት አይታችሁ እንኳን ብትጨርሱትም እንኳን ሰከንድ እስከጨረሰው አይታችሁ ብትጨርሱትም ይሄንን ፕሮሰሱን ካልተከተላችሁ አካውንታችሁ ላይ አይገባላችሁ ማለት ነው ክሊክ ይሄንን ሴንድ ለማድረግ እዚ ላይ የሆነ ክሊክ ኦር ታች ዘ ኤቭሪ ሎፕ ይላል every loop okay ይላል እስቲ okay እዚህ ጋር envelope ይላል እንግዲህ ቀድም እንደነገርኳችሁ እናንተ የተለያየ ነገር ነው የሚጠይቃችሁ ከኔ ጋር ተመሳሳይ ላይሆን ይችላል so ይች እናደርግና ክሊክ እናደርግና send የምትለው እንነካለን ማለት ነው okay እዚህ ጋር አሁን ይሄው already ልኮልኛል ማለት ነው 0.009 ዶላር ወደ አካውንቴ ልኮልኛል ማለት ነው ቀድሞ ወደ ከፈት ነው ስለዚህ እንደዚህ ያረጋችሁ መስራት ትችላላችሁ ማለት ነው በኢንተርኔት ኮኔክሽን ካላችሁ በዚህ መንገድ መስራት እንደምትችሉ ነው ማለት ነው ስለዚህ ቀድም የቀድሙን እንደይ እዚ ላይ ቀድም የሳይሆን እዚ ላይ ማለት ነው 0.009 ነው አሁን ሪፍሬሽ እናረጋው ደግሞ ያንን ይጨምርልናል ማለት ነው ሪፍሬሽ እናርገና እናያለን ኦኬ እዚህ ጋር እንደምታዩት ቀድም 0.009 ነበር አሁን 18 አርጎልኛል ማለት ነው በዚህ መንገድ እንደዚህ ያረጋችሁ ትሰራላችሁ ማለት ነው አንድ እንጨምርና ሌላውን እናንተ ትጨርሳላችሁ ማለት ነው ወደ ሌላው ደግሞ እናያለን ሶ እዚህ ጋር ቀድሞ ላይ እንሂድና ይሄን ጨርሰናል አሁን ምን እንደፈተው እሺ ይሄን ጋር ካሳያችሁ የዚህኛው ቀላል ነው ያስባለው ሌሎችን ደግሞ እናያለን አሁን ሌላ በል ምን እንደምናገኝ አሁን እዚህ ጋር ሰከንዱ እየቆጠረልን ነው ሶሪ ኦኬ እዚህ ጋር ክሊክ ታች ዘ 3 ነው የሚለው ይሄንን ክሊክ እናረግና ሴንድ እንላለን ቀድም እንደነገርኳችሁ ይሄን እንደዚህ ሴንድ ካላረግነው ሰከንዱን አይተን ጨርሰናል ብላችሁ ዝም ብላችሁ መተው የለባችሁ ለማለት ነው ስለዚህ ይሄንን ክሊክ እናረጋለን ደስ የሚለው ነገር ይሄ አብዛኛው ግዜዎች ሌሎች ዌብሳይቶች ኦንላይን ላይ የሚሰሩ ሰዎች ካላችሁ ለምሳሌ ብዙ ጊዜ ካፕቻ ነው የሚጠይቀን ኦንላይን ላይ የምትሰሩ ሰዎች ታውቁታላችሁ ያስባሉ ስለዚህ እዚህ ላይ ግን ምልክቶችን ነው አዛ ውስጥ ይሄንን ተቻርግላን ያን ተጭማረግ ነው በጣም ደስ ይላል ይሄ ማለት ነው ወጭ አሁን 0.75 ላይ ሰጠኝ ስለዚህ እዚህ ጋር ሪፍሬሽ ላርገው ይሄን ሪፍሬሽ ታረጋው እዚህ ጋር እንደምታዩት ይወጫምሮልኛል ማለት ነው በዚህ መንገድ መስራት ይችላልላችሁ ማለት ነው እንደምትወዱት እርግጠኛ ነኝ ይሄን ይመስላል እዚህ ላይ ያሉት ኮዶችን በማስገባት ነው እዚህ ላይ የምትሰሩት ይሄንን ኮዶችን እዚህ ኮድ ታስገባላችሁ እዚህ ላይ ጉግል የሚለውን ወይም ፒንግ የሚለውን ስነኩት እዛ ላይ ያስገባችኋል ማለት ነው ይሄንን ኮፒ አርጋችሁ ወስዳችሁ ማስገባት ማለት ነው ኦኬ እነዚህን ይመስላሉ ሌላው ምንድነው ፍሪ ዶላር ይላል ይሄም ልክ እንደዚህው ተመሳሳይ ነው ሌላኛውንም ፎሴት የሚላል ፎሴት እሱንም
እየገባችሁ ያለው ነገር በሙሉ ይውት ከአሁን ከማሳያችሁ በላይ እናንተ ገብታችሁ ታዩት ጠቀሜታውን እናንተ ታዩታላችሁ ማለት ነው። ስለዚህ በዚህ መንገድ ብር መስራት እንችላለን ማለት ነው። ኦኬ ፎሴት ደግሞ ልክ እንደ ሎተሪ ነገር ነው እንደ ሎተሪ ነው። እሱን ምንድነው የምታረጉት እዚህ ላይ ካፕቻ ነው ይሄ የሚጠይቀው። ይህን ካፕቻውን ሁማን የምትለውን ክሊክ ታደርጋላችሁ። ከዛ የሚጠይቃችሁን ተሞላላችሁ። እሱን ከሞላችሁ በኋላ ክሊያ የምትለዋን መንካት ነው ማለት ነው። ኦኬ ኢንተርኔት ኮኔክሽኑ ነው የሚለኝ። ስለዚህ በዚህ መንገድ የተለያዩ ስራዎችን መስራት የምትችሉበት ዌብሳይት ነው ማለት ነው። እየገባችሁ እናንተ ሁሉንም ይዩት። አሁን ባሳየዋችሁ መሰረት ሌሎችንም እየገባችሁ አንድ ባንድ ይዋቸው። ሶ እዚህ ጋር እኔ የጠየቀኝ ለምሳሌ ካር የሚለውን ነው አስገባ ያለኝ። እነዚህን አስገባለሁ ማለት ነው። እናንተ የሚጠይቃችሁ የተለያየ ነው የሚጠይቀው። አሁን ለምሳሌ ትክክል ካልሆነ ሌላ ሊጠይቀኝ ይችላል። ይሄ እስኪ እንግዲህ ኔክስት ልበለው እና ትክክል ከሆነ ትክክል አይደለም ማለት ነው። በዚህ መንገድ እነዚህን ክሊክ ታደርጋላችሁ የሚጠይቃችሁ ታስገባላችሁ ማለት ነው። ኦኬ አሁን አስገብቻለሁ። ሁማን የምትለው ራይት ሆናልኛለች ማለት ነው። ከዛ በቀጠል ክሊያ የምትለዋን እነካለን። ክሊያ የምትለዋን እነካለን ማለት ነው። ይኸውላችሁ እዚህ ጋር እንደምታዩት እንግዲህ እዚህ ላይ 46639 ሰጥቶኛል ማለት ነው። ላስት ክላይም 0.01 ዶላር በዶላር እንደዚህ አድርጎ ሰጥቶኛል ማለት ነው። ይሄንን ይመስላል እንግዲህ ማለት ነው የዛሬ ቪዲዮ። ኦንላይን የምትሰሩበት ዌብሳይት ይሄን ይመስላል። በሌላ በፓርት 2 ደግሞ እንገናኛለን ማለት ነው። እንግዲህ የዛሬ ይሄ ይሄንን ካየን ይበቃናል ማለት ነው። ቪዲዮ ትንሽ ረዘም ስላለ ዩቲዩብ ላይ አሰልች ስለሚሆን እንደምታውቁት ቪዲዮ ረዘም ሲል ያሰለቻል። ስለዚህ ከዚህ ላይ ይብቃና በሌላ በፓርቱ ደግሞ እንገናኛለን ማለት ነው። ሌሎችም ማሳያችሁ ብዙ ነገሮች አሉ። እስከዛው ድረስ እናንተ እየገባችኋቸው ኮሜንት ላይ ጻፉልኝ። ሰብስክራይብ ያደረጋችሁ ሰዎች ሰብስክራይብ አድርጉ፣ ለሌሎችም ሼር አድርጉት። ላላወቁት ላላዩት እንዲያዩት አድርጉ፣ ስራው እንዲሰሩት አድርጓቸው ማለት ነው። ስለተከታተላችሁ አመሰግናለን። ለዛሬው ላይ ይበቃናል። ቴንኪው ስለተከታተላችሁ አመሰግናለሁ። ቻው ቻው። ከደበደም ትክክል ጀምር ፈልጋታለች እንደማትጠገብ ኩራትና አረጌን ትጥቀና